እንግዲህ የለሊት ሙሽሮችን ቲያትር ለማስተዋወቅ ተዋናይ አንዷ ነው። ስቱዲዮአችን ስለተገኘ እናመሰግናለን። እናንተ ማክብራችሁ ስለጋበዛችሁ እናመሰግናለን። ቲያትር ስራ እንዴት ነው? ቲያትር በጣም ደስ ይላል። በጣም እየተነቃቃ ነው ያለው ሰው ካለ ማስተዋወቂያ ካለ ጉትጉታ ቲያትር መኖሩን አውቆ ቲያትር ለማየት እየመጣ ነው። እንዳንድ ቲያትር ባለሙያ ደግሞ ሚርብሽ የምትፈልጊው ተመልካች ነው። ተመልካቹ ደስ በሚል ሁኔታ እየመጣ ነው። ደስ ይላል በጣም። የለሊት ሙሽሮች ቲያትር አዲስ ነው። በእይታ ላይ ነው ያለው። በእርግጥ በቋሚነት ሮብሮ በሀገር ፍቅር ቲያትር ይታያል። ለየት ባለ መልኩ ደግሞ በነገው ዕለት በብሔራዊ ቲያትር ይመረቃል። ትክክል። የለሊት ሙሽሮችን እስቲ ቲያትር ትንሽ ንገረን። የለሊት ሙሽሮች ቲያትር ማንኛውም ሰው ሊያየው የሚገባ ያላገባ ያገባ የተፋታ ለመጋባት ያሰበ ያላሰበም ሰው ከጋብቻ ከትዳር ከዚህ ከነዚህ ነገሮች አንጻር ቲያትሩ ሊያየው የሚገባ ቲያትር ነው። በቲያትሩ ውስጥ ሁሉም ሰው ራሱን ያያል። ተዋናዮቹን አይደለም ያየው፣ ታሪክ አይደለም ያየው። ወደደም ጠላም ቲያትሩን ሲያይ በዛ በቲያትሩ ውስጥ ራሱን ያያል። ያሳለፈውን እየኖረ ያለውን ነገር ወደፊት ሊሆን የሚፈልገውን ይገጥመኛል ብሎ የሚያስባቸውን ነገሮች በዛ በቲያትሩ ውስጥ ራሱን ያያልና ሁሉም ሰው ቲያትሩን ሊያየው የሚገባ ነው። አዲስ ነገር ይዞ የመጣው ነገር አለ ብዬ ተስፋ አምናለሁ። ትልቁ ነገር ርዕሰ ጉዳይ ነው። ርዕሰ ጉዳዩ ምንድነው? ሁላችንም ሁሉንም ሰው ሊነካ የሚችል ርዕሰ ጉዳይ ማለት ነው። ያ ደግሞ ምንድነው? ትዳር። ሁላችንም በህይወታችን ውስጥ ልናልፈው የሚገባ ወይም አንዳንድ ጊዜ ደግሞ አንገባበትም ብለን አስበን ግን በሆነ አጋጣሚ እዛ ውስጥ የምንገኝበት ነገር ደግሞ ትዳር ነው። ሰዎች ወደ ትዳር ሲገቡ ደግሞ መግቢያ ደግሞ አለ፣ በሩ ወይም መግቢያው ደግሞ አለ፣ ስርዓቱ መግቢያው ደግሞ አለ፣ ሴሬሞኒው እና ያ ደግሞ ሰርግ ነው። እና ሰርግ ደግሞ የራሱ በጣም ብዙ ነገሮች አሉት፣ ብዙ ሀሳቦች አሉት፣ ብዙ ጭንቀቶች አሉት፣ ብዙ ተስፋዎች፣ በጣም ብዙ ነገሮች አሉት። እና የተነሳበት ይዞት የመጣው ትንሽ ነገር አዲስ ነገር ምንድን ነው? ሲምፕል በሆነች ኢንሲደንስ ሲምፕል በሆነች መጥፎ አጋጣሚ ሰርግን የሚያህል ትልቅ ነገር ሊበላሽ ሊቀር ሊሰረዝ እስከሚችልበት ድረስ የሚያደርስ ከባድ ውጥረት ምናምን የሚፈጠርበት ነገር ነውና ቀለል ባለ ግን ትልቅ ሀሳብ ይዞ መምጣቱ ትንሽ ለየት ያደርገዋል። አዲስ ነገር ነው የማምነው እሱን ነው። የለሊት ሙሽሮች ቲያትር ላይ እንዳየሁትም ከሆነ ዋና ገጸ ባህሪ ነክ፣ ከዛ በላይ ደግሞ የሁለት ገጸ ባህሪዎችን ነው የምትጫወተው በአንድ መድረክ ላይ። አዎ፣ እሱ ለየት ያደርገዋል። እና ስለሱ ንገረኝ። አዎ፣ ለየት ያደርገዋል። እንደ ዋናውን ገጸ ባህሪ ነው የምጫወተው። እዛው ላይ ደግሞ ሌላ ደግሞ ሰው አለ የሚመጣ ሰው፣ ያንም ሰውዬም የምጫወተው እኔ ነኝ። የተለያዩ ገጸ ባህሪዎችን ማለት ነው። የተለያዩ ገጸ ባህሪዎች ናቸው፣ የተለያዩ ሰዎች ናቸው። እና እነሱን ሁለቱን የምጫወተው እኔ ነኝ። ይሄንን ማየው በጣም ከባድ ነው። መድፈር ይፈልጋል። ደፍረሽ ደግሞ ገብተሽ ዝም ብለሽ የምትውጩ ነገር አይደለም። ማሳመን መቻል አለብሽ። ያየውን ሰው የቅድሙ ሰውዬ ነው ወይስ አይደለም፣ ራሱ ነው አይደለም የሚለውን ነገር መስበርና ሁለቱ የተለያዩ ሰዎች እንደሆኑ ማሳመን መቻል አለብሽ። ይሄ ደግሞ ጉልበት ይፈልጋል። በጣም የመለማመድ ጉልበት ይፈልጋል። የሚያግዝሽ ሰው ያስፈልጋል። አሪፍ ዳይሬክተር ያስፈልግሻል። ነገሩን መረዳት ያስፈልግሻል። ቀጥታ ነው ተመልካች ጋር የምትገናኙት? አዎ፣ በጣም ከባድ ነው። እዛው ጋር ነው ፊድባኩን እንትን የምታገኘው እና በጣም ከባድ ነው። እንደ ተዋናይ ግን ለእኔ ትልቅ እድል ነው። እንደዚህ አይነት ነገሮችን ሁለት የተለያዩ ሰዎችን በአንድ ቲያትር ላይ መጫወት መቻል ከብዙ ቲያትሮች ለአንድ ሰው ከስንት ጊዜ በኋላ ሊመጣ የሚችል አጋጣሚ ነው። ፈተናም ነው ምም አጋጣሚም ነው። እኔ እንደ ጥሩ እድል ነው የምገልጸው የምቆጥረው። ለምን ብቴ አንዳንድ ጊዜ ውስጥሽ ያለውን ነገር በጣም ቻሌንጅ ውስጥ በቆየሽ ቁጥር እዛ ነገር ውስጥ በታገልሽ ቁጥር በውስጡ የምትገልጭው ነገር ይኖራል ማለት ነው፣ ስለ ራስሽ ማለት ነው። በዛ ውስጥ ሰው ሊረዳው የሚችለው የሆነ ነገር ይኖራል ማለት ነው። እና በዛ ቻሌንጅ ውስጥ ሁለቱን ገጸ ባህሪያቶች በመስራት ውስጥ እኔ እንደ እድለኛ ሆኜ የሆኑ ነገር ግን ለተመልካቹ ለሚያቆኝ ለሚከታተሉኝ ሰዎች የሆነ ነገር ገልጫለሁ ብዬ አስባለሁ። ና ሁለት ገጸ ባህሪያቶች መሆናቸው ለእኔ እንደ ትልቅ እድል ነው መወስደው እንደ ተዋናይ ማለት ነው። እውነት ነው። አሁን ብዙ ጊዜ ቲያትሮች የእኛ ሀገርን ቲያትሮች ስንመለከት ትርጉም ነገሮች ይበዛቸዋል። የተተረገሙ ቲያትሮች ናቸው የሚዘጋጁት። ና ይሄ ግን በደራሲ ውድነህ ክፍሌ ነው የተጻፈው፣ ትርጉም አይደለም። ለእይታም ቀርቧል ምንም ነገ ቢመረቅም። ና የተመልካቹ ፊድባክ አስተያየት እንዴት ነው?
ተመልካቹ በጣም ነው የወደደው የውነት ለመናገር ከለተለተ ተመልካቹ ቁጥር እየጨመረ ነው የሚመጣው ተመልካቹ አይቶ ከጨረሰ በኋላ መድረክ ጀርባ መጥቶ የማይስመን የማይጨብጠን የማይደንቀን ሰው የለም ይሄ ማለት ምን ማለት ነው ሰው የሆነ ነገር ይፈልግ ነበር ማለት ነው አው ቀድም ካልከኝ ጋም ስንነሳ ለየት ያለ ነገር ይዞ መጥቷል ያልኩ ከለዚህ አው ሰው ለየት ያለ ነገር ይፈልጋል እንዳልሽው በአብዛኛው ትርጉም ቲያትሮች ምናም ይበዙባቸው ሁኔታዎች አሉ የነበሩትም ቲያትሮችም ደግሞ ወጥ የሆኑ የአገራችን ደራሲዎች የሰሯቸው ቲያትሮችም ቢሆኑ በአብዛኛው ድግግሞሽና ረጅም ጊዜ የመቆየት ሁኔታም ነበርና ይሄኛው ቲያትር አዲስ ነገር የተራበን የራሱን የሆነ ሂስቶሪ የራሱን የሆነ ታሪክ የተራበውን ተመልካች ቢያንስ በተወሰነ ደረጃ ተንፈስ አድርጎታል በያስባሉ ተመልካቹ በጣም ነው የወደደው ወሩም ጥሩ ነው ቋ ለዚህ ቲያትር ወሩም ያግዛቸዋል በጣም እንትን አይደለ ሙሽርነት ሰርግ ነው የሰርግ ወቅት ነው ጉዳዩ ሰርግ ነው ሙሽራ አለ ሙሽሪት አለች ችግር አለ ውጥረት አለ ሰርጉ ከነገውዲያ ነው ዛሬ አርብ ማታ የሆነ ነገር ተፈጥሯል ጥሎሽ መኪና አለበት ምናምንና በጣም ውጥረት አለውና ሁሉም ሰው ይሄን ነገር መጋራት ይፈልጋል ብዬ ተስፋ አድርጋለሁና ያ ነው ስሜቱ ተመልካቹ ጋር ያለው ጥሩ እንግዲህ ለመጨረሻነት የነገ ምረቃት ማለ በብሔራዊ ቲያትር እሱን እናንሳና እናጠናቅ እሺ እንግዲህ ለሶስት ወራት አከባይ በአገር ፍቅር ቲያትር እየታየ ነው ያለው የመክፈቻ ፕሮግራም ብቻ ነበር ያደረግነው ነገ በደማቅ ሁኔታ በ11 ሰዓት ጀምሮ በብሔራዊ ቲያትር ይመረቃል ታላላቅ የኪነ ጥበብ ሰዎች ቲያትር የሚወዱ ሰዎች የሚወዱና የሚያደንቁ ሰዎች ብዙ ሰዎች በነገውለት ይጋበዛሉ ይኖራሉ የሚዋዷቸውን የሚያደንቋቸውን አርቲስቶች ነገ በብሔራዊ ቲያትር ማየት ማግኘት ይቻላልና ተመልካች መጥተው ቲያትሩን እንዲያዩ በደራሲው በውድነ ክፍሌ ባዘጋጁ በተፈራ ወርቁ በተዋናዮቹ በእኔ በፍቄ በፍቃዱ ከበደ በሄኖክ ብራኑ በቅድስት ገብረስላሴ በተስፋይ ኪነ ጥበብ ተበባት ኢንተርፕራይዝ ስም ተመልካቾችን ጋብዛለሁ እንደ ተዋናይ መታችሁ አሪፍ ጊዜ እንደምናሳልፍ ተስፋ አድርጋለሁ እኛም በጣም ነው እናመሰግነው ስቱዲያችን ስለመጣክ ቆንጆ ጊዜም እንደሆነላችሁ እንመኛለን መልካም የመረቃ ስነ ስርዓትም እንደሆነላችሁ ምኞታችን ነው አመሰግናለሁ እናንተም ጋብዛችሁን ስለ ቲያትር በተለይ ስለ ለሊት ሙሽሮች እንድናወራ ስለጋብዛችሁን ከልብ አመሰግናለሁ እናመሰግናለን ቀጣይ የኤንቢሲ ፕሮግራሞች ይቀጥላሉ መልካም ጊዜ